መቼም እግዚአብሔር አምላክ ነው የሰደበ መቼም ይቅርታ የለው ምድር ላይ መጽሐፍ ቅዱስ ገብታችሁ አንብቡ እማታነቡ ሰዎች ካላችሁ ብዙ ነገር ይቅርታ ያደርጋል ፈጣሪ እሱን የሰደበና የዘለፈ ግን በፍጹም ይቅርታ አይደረግለትም ያንን ነው ምለው ሰላማችሁ ይብዛልኝ ለማንኛውም ምን ታረጋለህ ይሄ ነገር ምን ያረጋታል ያስገኛል የሚሰጣው ፍርድ በሙሉ የፈለገችው ፍርድ ነው የሚሰጣት የፈለገችው ፍርድ ስላችሁ ያላገጠችውን ፍርድ ይሰጣል ያንንም ባይነኝ እኔን ከጠየቃችሁ ምክንያቱም ለሌሎችም ማስተማሪያ መሆን አለበት ሌሎችም ይማሩበት እንዴ ደማቸው አይናቸው ደም እስኪመስል ያነቡት አምላካቸው ስለተሰደበ እንጂ እነሱ ስለተሰደቡ አይደለም ሙስሊም ናት ልጅቷ ደግሞ አንዳንዶቹ ለመወደድ ብላችሁ የምትሰሩት ቪዲዮ አይቼዋለሁ ቀልድ ይመስላችኋል ቀልድ የሚመስላችሁ ሰዎች አለ ቀልድ ስለዚህ ቀልድ አይደለም አስቡበት ነው ማለት እንደዛ ነው መናገራችሁ አይዟችሁ እግዚአብሔር ከእናንተ ጋር ይሁን እኔ በእውነት የእናንተ ዲናችሁ እግዚአብሔር አላህ ይጠብቃችሁ የተሰማችሁትን ስሜት ለፍርድ ይስጠልን ያላችሁት ለፍርድ ደግሞ ቀርባለች ምንም ነገር ይሁን የሚፈረደው ፍርድ በነሱ በሚለው ቁርአን በሚለው ህግ ነው የምትጠየቀው ይሄ ነው ምለው ሰላማችሁ ይብዛ ወደ አው ቀላል ታያዘች እንዴት ነው አምላክን ተሳድባ አምላክ እኮ ልጆች ያሉት እንዴት ቀልዳለ እንዴ አምላክ እኮ ለሱ ብለው የሚሰግዱለት ባሪያዎች አሉ ልጆች ያሉት እኮ የፈጠረው እኮ ልጅ አለ እንዴ እሱን የሚከተል እኮ ብዙ አለ እንዴት ነው ማጋለጠው እንዴት ተቀልዳለ እንዴ በደንብ ነው የምትጋለጠው በደንብ ትጋለጣለ እንዴ ያ ነው እኮ ስለዚህ አስቡበት እባካችሁ እባካችሁ ዲናቸውን አትንኩባቸው ሙስሊሞች ዲናቸውን አትንኩ እንደው በፈጠራችሁ ይሁንባችሁ የፈለገ ቢሆን የሙስሊምን ዲን አትንኩባቸው ፕሊዝ እንዲሁም የተዋህዶን እንዲሁም የጴንጤን አትንኩ እንዲሁ እንሰዳደብ እኛ እንችላለን አትንኩ የሚያመልኩትን አትንኩ ያንን ነው ምለው ስለዚህ በዚህ ጉዳይ ላይ መፍትሄ ታገኛላችሁ ልባችሁ ትንሽ አርፈዋል እንደማይተኙ ሰዎች አይቻሉ በዚህ ጉዳይ በእውነት የማይተኙ ሰዎች አይቻሉ እንዲሆኑ በቃ ህይወቴን ልስጥ እያሉ ብዙ ሰዎች አይቻለሁ እና እኔ አሳዝነውኛ እንዴት ነው የነሱ ልብ መድማት የማይሰማን እኛን እናስቀምጥ እስቲ በነሱ ቦታ ራሳችንን እዛ ቦታ እናስቀምጠው እንዴ ያማል እኮ እነሱ ጻድቅነን አላሉም ጻድቅነን እያሉም አይደሉም ሙስሊሞች አላሉም ግን ዋይ አምላካችን ተሰደበ ማለታቸው እንዴት ነው ጥፋት የሚያስብለው እንዴት አምላካችን ለምን ተሰደበ ላሉት ሌሎቹ የሚሰጡት አስተያየት ትንሽ ግራ ይገባኛል እኔ ልጅቷን ከሰውም አልቆጠርኳትም በመጀመሪያ ደረጃ አልቆጠርኳትም ስሰማ በጣም ነው ናቋት በጣም ግን ፈጣሪ ዋጋ ያስከፍላል ፈጣሪ ዋጋ ያስከፍላል ይሄው የነሱ የበለጠው ማን ነው የልጅቷ ድምጽ ነው የተሰማው በአሁን ሰዓት ወይስ የአላህ ድምጽ ነው የተሰማው ለበተለይ ለሷ ለአዘናችሁ ሰዎች የፈጣሪ ድምጽ ነው በአሁን ሰዓት የተሰማው ወይስ የልጅቷ ድምጽ ነው የተሰማው ነው እሱ ይመስከር በቃ እሱ ይመስከር በቃ የማን ድምጽ እንደተሰማ ማየት ነው ይሄን ነው ምለው
በቃ ልባችሁ መለስ ሲበል ያው ያላ ቁጣ ነው የሚሉ ወንድሞች አሉ። በትክክል ምንም ጥያቄ የለው። ያላ ቁጣ ነው ያስያዛት፣ ሌላ ምንም ነገር የለም። ስለዚህ እባካችሁ ዲናቸውን አትንኩ። እንደው በፈጠራችሁ ይሁንባችሁ ዲናቸውን፣ የሙስሊሞችንም የሌሎችንም ዲን አትንኩ። እነሱ ዲን ነው የሚሉት፣ በእኛ እግዚአብሔር ነው የምንለው። ስለዚህ አትንኩ። እነሱ አላህ ነው የሚሉት፣ እኛ እግዚአብሔር ነው የምንለው። ስለዚህ አትንኩ። ይሄን ነገር ማለት ፈልጋለሁ። ሰላማችሁ ይብዛ። መልካም ጊዜ። ወደ ጨዋታ ይመለሳለሁ። ይሄን አጥፋውና ይሄኛውን ሴፍ ስለማደርገው አጥፍቼ እንደ አዲስ እመጣለሁ። ይሄ ነገር ብዙ ሰው እንዲማርበት የምትፈልጉ ሰዎች ሼር አድርጉት። የምትፈልጉ ሰዎች ማነው? የሙስሊምን ዲን አትንኩ ባካችሁ። ሙስሊም ናት ልጅቷ። ለእንትን ከሆነ አንዳንዱ ለማሽቃበጥ እንዲመቸው ክርስቲያን ስለሆነች ምናምን እንዳይል፣ ልጅቷ ሙስሊም ናት። ሙስሊም ስለሆነች ግን ዝም አላሉም ሙስሊሞች ነው። ፈጣሪያችንን ደፍራለች። ስለዚህ አላህ ቅጣቱን ይስጣት የሚል ነገር ነው የዘመጡት። ስለዚህ ትክክለኛ ጥያቄ ነው የጠየቁት። ትክክለኛ ምንም የሚያጨቃጭቅ ጥያቄ የለውም። አይዟችሁ። ስለዚህ ሙስሊሞች እኔ እንኳን ደስ ያላችሁ ለህግ በመቅረቧ እንኳን ደስ አላችሁ። ይህን ነው እንደሚሰጣት አታውቅም። እናትን ምንም መኮንን አይቻልም፣ ግን እናት እርግጠኛ ነኝ ምን ውሃ በወንጭ ነው የምትለው እንደዚ አይነት ልጅ ሲሰጣት። አምላክ ምንም እኛ በእኛ እንጂ በዳይ አምላክ አልበደለም። እና እባካችሁ አንዳንዶቻችሁ ስትሳደቡ አምላክን አትሳደቡ። እንደው በፈጠራችሁ ይሁንባችሁ ፈጣሪን አትሳደቡ። ስልጣኔ አዎ፣ ሙስሊም ምን እንደዚህ አይነት ሙስሊም አይተን አናውቅም። ሙስሊም ናት እንዳትሉኝ፣ አረ በመድኃኒዓለም ዝም በሉ። እንደዚች አይነት የዲያብሎስ ቁራጭ ሙስሊም ናትማ አትሉ። ስለዚህ ሙስሊም ናት እንደዚህ አይነት ሙስሊም እንደዚህ አይነት ልጅ አለው ብትሉኝ አላምንም። ጥሉ አይደለም ጥሩ፣ ፈጣሪን አትሳደቡ፣ አምላክን አትሳደቡት። ሰው እንጠጣለን በየቀኑ ስድብ፣ ፈጣሪ ግን አይሰደብን። ፈጣሪ ምንም አላለ። ለሌሎቻችሁ ትምህርት እንዲሆን ነው ትምህርት እንዲሆን ነው። አልገኝም፣ አልያዝም፣ አያቁኝም ተብሎ ብዙ ነገር አይባልም። ብዙ አማራን ሰድባለች፣ ኦሮሞን ሰድባለች፣ ሌሎችን ሰድባ ምንም አልተባለችም። ምክንያቱም ሁሉም በዛ የሚሰዳደበው ነገር አለ። ፈጣሪ ጋር ስትመጣ ግን ፈጣሪ ራሱ ጊዜ አይፈጅም፣ ጊዜ አይፈጅም። ፈጣሪ ሲጠየቅ ምን አርጌሽ ነው የሰደብሽኝ ቢላት እኮ መልስ የላትም። ምን በደልኩሽ ብሎ ቢጠይቅ ፈጣሪ ራሱ መልስ የላትም። እና ለሌሎቻችሁም ትምህርት ይሁን እባካችሁ፣ እባካችሁ ፈጣሪን አትስደቡ። የጥጋብ ጥጋብ ሲበዛብን ፈጣሪ ላይ የምንወጣው ነገር፣ እባካችሁ ፈጣሪን ማሳዘን ይቅርብን። ሰውንስ ለምደነዋል። የማንኛውም እምነት ተከታይ ሆኖ ፈጣሪ አታሳዝም። ይኸው ሳምንት አልሞላትም፣ ሳምንት አልሞላትም ስትያዝ ይች ልጅ ፈጣሪን አታስቀይም። ይኸው የኦሮሞ ልጅ፣ አማራ ልጅ፣ የትግራይ ልጅ ምናምን ሲሰደብ ነበር በእሷ ፔጅ፣ ግን ሰው ቦታም አልሰጠው። አሁን ግን በፈጣሪ ስራ ተመጣ። ሰው በሙሉ ተረባረበ። ክርስቲያን አትለው፣ ሙስሊም አትለው፣ ምን አትለው፣ በሙሉ ያን ኢንፎርሜሽን ተቀባበለው። ዋጋ ያስከፍላል፣ ዋጋ ያስከፍላል። ሙስሊም አላህንም ሆነ እግዚአብሔርን መሳደብ ዋጋ ያስከፍላል። የተንፈላሰቡ ሊኖሩ ያሰቡ ሰዎች አሉ። ፈጣሪን ተሳድበው፣ ፈጣሪን አናንቀው፣ የፈጠረንን ምድርና ሰማዩን የዘረጋ ጌታን ተሳድበው ተደላለው መቀመጥ የፈለጉ ሰዎች አሉ። ይሄ አይሰራም፣ አይሰራም። ለህግ ገብታለች። በህግ በህግ እንደምትጠየቅ አይተናል። ህጉ የሚለውን ነገር ትቀጣለች፣ ህጉ የሚለውን ነገር ትቀጣለች። ይህን ነው የምናገረው።
ህጉ የሚለውን ነገር ተከታለች። ይሄ ነው ምንም ነገር ብትሉ ከህግ ያዘው ጉዳይ ነው። ሃይማኖታቸውን የሚወዱ የሚያከብሩ እኔን ብትሰድበኝ እኔ ልጆቼን ብትሰድብኝ ይሻላል እያሉ እያለቀሱ ቪዲዮ የሰሩ ሰዎች አሉ። ልባ አድምታለች ብዙዎቹን እና ፕሊዝ እባካችሁ ሰው የሚያመልከውን አምላክ አትሳደቡ አትሳደቡ። ሰውን አልኩ እኮ ስትሰድቡ ማንም ዳሲሷት እንዲያዙት ብሏት ያለ ሰው የለም። አማራንም ኦሮሞንም ትግሬንም ምንም ስትሳደብ በፍጹም በፍጹም አሲዟት ያለ ሰው አልነበረም። አንድ ሰው ጭራሽ አልበቃ ብለዋት ፈጣሪ መሳደብ ጀመረች። ፈጣሪ ደግሞ በሁላችንም ውስጥ አለ ያስገኛል። አሁን እንደዚህ ለምን አትፈነጭ? ስለዚህ የማንኛውም እኔ ሙስሊም በጣም ወዳጆች አሉኝ። ክርስቲያን ጴንጤ የምትለው ወዳጅ ተዋህዶ ወዳጅ አለ። በአምላካቸው አትምጣ። በጣም የመጨረሻ ነገር ያላቸው ነገር ቢኖር አንድዬ ነው ያለው ለሰው ልጅ በሙሉ ሰው ሲከዳ የማይከዳም ፈጣሪን የሚሳዳ እኔ ማንድ ፍሬ ልጅ ናት አታውቅም ምናምን ምናምን እያሉ የሚያሽሞኑ ሰዎች መስሜት ነው። እኔ አልሰማም። ፈጣሪን ነው የምላችሁ፣ ሰውን አላልኩኝም። ፈጣሪውን አብጠልጥሎ የሚሳደብ የሚዘገንን ስድብ ፈጣሪውን የሚሰድብ እማዝንበት ምንም ነገር የለኝም። ፈጣሪውን የሚሰድብበት ምንም እማዝነው ነገር የለም። ይቅርታ አድርጉልኝ። ያርዷታል። ኦፍኮርስ ቅጣቱ የሚሆነውማ እያወቀች እኮ ነው እያወቀች እኮ ነው የገባችበት። ደፋር ነኝ ምንም አታመጡም ብላ ነው የገባችበት። ነገም ደግሞ ሌላው ተነስቶ ይሳለም እንዴ? ከደረበች እኮ ነገ ወጥቶ አላህ እንደዚህ ነው ይላል እግዚአብሔር እንደዚህ ነው እያለ ነገም ደግሞ ይሳደባል። መወጥቶ ነገ አንዱ እና እንደዚህ እየተባለ ሊቀለር ነው። ማንም ጥጋቡ አልበርድ ባለው ቁጥር ፈጣሪ ላይ እየወጣ መሳደብ ነው ስራው። በእውነት እውነት ይህን ነው። ነገ ማንም እየወጣ ነገ ደግሞ እሷ ተምራለች እኔም ተሳድቤ ይቅርታ ጠይቃለሁ ፈጣሪ ሰድቤ ሙልጭ አድርጌ የሚመለከውን አምላክ ምንም ያልበደለን ምንም ስህተት የሌለውን አምላክ በሰላም አውሮ በሰላም የሚያሳድረንን አምላክ ስንት ነገር የሚደረግ አምላክን እየሰደቡ ይቅርታ ብያለሁ ኢትስ ኦኬ ምናምን አምላክ ላይ አትድረስ። ዋጋ ያስከፍላል ዋጋ ያስከፍላል። በምን የማይመጡበት ሙስሊም በዲናቸው አትምጣባቸው። አይነኩም በዲናቸው ግን አትምጣ። እንዴ ኦርቶዶክስ ሲነካ ትወዳላችሁ እንዴ? ወይ ጴንጤ ሲነካ ትወዳላችሁ እንዴ? ማናችሁም አትወዱ። በዲናችን አትምጡብን ነው ሙስሊሞች የሚሉት። ይገሩ ሪስፔክት ጥፋት ነው እንዴ? ሃይማኖቴን አክብርልኝ አትንካብኝ ማለት ጥፋት ነው ወይ? ጥፋት ሆነ እሱም ደግሞ ሙስሊሞች እባካችሁ በዲናችን አትምጡብን ካሉ ምንድን ነው ጥፋቱ?